ሳተላይት ጉዞ መከታተላችንን ያው ለእናንተ በተረጋጋሚ ሰንገልጽ ቆይተናልና ይሄ ጉዞ አለናንተ ስለማይሳካ ይሄንን ጉዞ አጠናክረን እንድንቀጥል የእናንተ ድጋፍ ምንም ወደር የሌለው በመሆኑ ያንን አስመልክቶ መታደርኩትን አስተዋጽኦ እንድትቀጥሉ ነው። ሊንኩን እናስቀምጣለን። በዛ ሊንክ አማካይነት እናንተ ከመታደርኩት አስተዋጽኦ ባሻገር ሌሎችም ሰዎች የሚያደርጓቸው አስተዋጽኦዎች እንድትአብረታቱ ቢያንስ ለአምስት ሰዎች ይሄንን መልእክት እንድትነግሩልንና ጉዞውን በተሳካ ሁኔታ ወደ ሳተላይት እንድናደርግ እንድትረዱን እንጠይቃለን። ርዕዮት ኢትዮጵያዊነትን አለማወላወል ወደ ሚሊዮኖች ኢትዮጵያን ማሻገር የመፈለጉ ምስጢር ኢትዮጵያን ማዳን በዘውግ ፖለቲካው ዘንድ በሀገራችን እንደ አረም የተዘረጋውን የዘውግ ትርክት መፋለም ነው። ስለዚህ ይሄ የተሳካ እንዲሆን እናንተ አስተዋጽኦ ቃና ተጀምሯል። እኔ የዚህ ችግር የሚመስለኝ በዚህ በሪፎርምና በአብዮት መካከለ ያለውን ልዩነት በደንብ አለመገንዘብ ነው። አስቀድሜ እንደጠቆምኩት ዛሬ የምንነጋገርበት ጉዳይ ዋና ርዕስ አድርጌ ላነሳው የፈለኩት ነገር አገር እንዳይፈርስ ይያሉ አገር አፍራሾች ጋር ከአገር አፍራሾች ጋር የመተባበር ፖለቲካ ስንል ርዕስ ተነዋል። በተጨማሪም እንደነሱ ርዕስ ሊቆጠር ይችላል ከሆነ ምናልባት የአብይ አህመድን እና ይሄ ለውጥ ተብየውን ነገር ያልተረዳው ህብረተሰቡ ነው ወይስ ፕሮፌሰሩ ናቸው የሚለውንም ነጥብ ማንሳት ይገባል ብለን አስበናል። ስለዚህ እሱንም ዛሬ እንመለከታለን። በዛሬው ዝግጅታችን በፕሮፌሰሩ በጥያቄና መልስ ዝግጅትም ሆነ ራሳቸው እንደ ማብራሪያ ባቀረቧቸው ነገሮች ላይ ባነሷቸው ነጥቦች ዙሪያ አንዳንድ ሐሳቦችን አካፍላለን። በዚህ ፕሮግራም መጀመሪያ የኢዜማ ወይም የኢትዮጵያ የዜግነትና የማህበራዊ ፍትህ ጉዳይን ስንመለከት በነፊት ኦፍ ዳውት መስጠት እንደምንፈልግ የጠረጣሪ ጥቅም እንበለው እንዲሁ ስንተረጉመው መስጠት እንደምንፈልግና የዜግነት ፖለቲካን የሚያራምድ ፓርቲ ተደራጅቶ መምጣቱን በእጅጉ እንደምናደንቅ ታለው የሰሜን ጠል ፖለቲካ ያካሄዳሉ የሚባለውም ነገር በውይይቱ ላይ ተነስቶ ነበር። ያ ሁሉ በአዲሱ ፓርቲ ላይ የሚያመጣው ጣጣ ምን ሊሆን ይችላል? ከዛ ፊት ግንቦት ሰባት ሁሉ ለገብ ትግል እከተላለሁ ብሎ በኤርትራ ለማካሄድ በመከረው ትግል ምክንያት ብዙ ኢትዮጵያውያን ቅሬታ እንደነበራቸው ይታወቃልና ያ ቅሬታ ያስከተላቸው ነገሮች ነበሩ። ያው ሻቢያ ኤርትራ በኢትዮጵያ ቀኝ ተገዝታለች፣ ኢትዮጵያም ከአምስቱ የኤርትራ ቀኝ ገዥ የሚሏቸው አንዷ ናት ያለ በጣም መርዘኛና አደገኛ ትርክት ሰብኩ በርካታውን የኤርትራ ወጣትና ህዝብ ከኢትዮጵያዊነቱ የገነጠለውን ሻቢያን የኢትዮጵያዊነት መዳንን ሊያመጣ ይችላል ብሎ ከዚያ ጋር መስራት እንዴት ይቻላል የሚል ጥያቄ የነበራቸው ወገኖች የነበሩ መሆኑን ታውቃላችሁ። እና ዛሬ ያ የግንቦት ሰባት ያለፈ ጣጣ ከዛም በፊት ከተለያዩ አካላት ጋር ገብቶበት የነበረው ግጭት ከኦኤልኤፍ ከኦዲኤፍ በኋላም ደግሞ እንደታየው ከአርበኞች ግንባር ውስጥ ከሚገኙ የተወሰነ ዘውግ አባላት ውስጥም ጭምር የገባበት ግጭትና የነበሩት ኮንትሮቨርሲዎች ምን ያህል ይህንን አዲስ ፓርቲ ተጽዕኖ ውስጥ ይከቱታል የሚለው ነገር መታሰብ ያለበት ነው ስንል ነበረ። እንግዲህ አሁን ከኢዜማ መስራታ ወዲህ በተለያዩ ቃለ ምልልሶች ከተገለጹት ውጪ በይፋ ለህዝብ ቀርበው ሐሳባቸውን ሲያስረዱ ዛሬ ለመጀመሪያ ጊዜ ነው ማለት ይቻላል። በተለይ በዋሽንግተን ዲሲ በሌሎች ቦታዎች አድርገዋል፣ ነገር ግን ክፍት አልነበሩም። ምናልባት በዋሽንግተን ዲሲ የሚቀርበው መልእክት ድግግሞሽ እንዳይኖረው ታስቦ ይመስለኛል፣ የሚዲያ አክሰስ አልነበረም። ስለዚህ ዛሬ በዚህ ጉባኤ ላይ ከተነሱት ነጥቦች አንዳንዶቹን ነገሮች እንድናነሳ ፈልጋለሁ። አንደኛው ምንድን ነው እንግዲህ ፕሮፌሰር ብርሃኑ ነጋ የጠቀሱት ነገር ምንድን ነው? ህዝቡ በለውጡ ላይ ጥርጣሬ ማምጣት ይሄ አሁን ያለው አስተዳደር ሊያጭበረብረን የመጣ ነው የሚል ቃና ነው ያሉት። እንደውም ተጀምሯል። ለዚህ ተጠያቂ ያደረጉት ህዝቡ ለውጥን በተመለከተ ያለው መረዳት እንደሚገባ አለመሆን፣ ለምሳሌ በሪፎርምና በአብዮት መሃል ያለውን ልዩነት አለመረዳት ነው ሲሉ ተናግረዋል። በነገራችን ላይ ጁን 9 ያቀረቧቸው ሐሳቦች አብዛኞቹ በኦቢኤን ላይ ተናግረዋቸው የነበሩ ሐሳቦች ናቸው ማለት ይቻላል። ለውጡን በተመለከተ አብይ አህመድ የገጠሟቸውን ችግሮች በተመለከተ ሲያብራሩ ብዙ የገረሙኝ ነገሮች አሉ፣ ወደሱ እመለስበታለሁ። ግን መጀመሪያ እዚህ ለውጥ ላይ ለተነሳው ጥርጣሬ ህዝቡን ተጠያቂ የሚያደርግ ንግግር አድርገዋል። በጥቂቱ እናሰማችሁ። ሊያጭበረብረን የመጣ ነው የሚል ቃና ተጀምሯል።
እኔ የዚህ ችግር የሚመስለኝ በዚህ በሪፎርምና በአብዮት መካከለ ያለውን ልዩነት በደንብ አለመገንዘብ ነው። ባይ ዴፊኒሽን ሪፎርም ማለት የበፊቱን ስርዓት አጥፍቶ ሳይሆን ቀስ በቀስ ወደ ምንሄድበት ቦታ የሚወስድ ቀስ በቀስ እየሸረሸረን እንደሚል የሚያጠፋው ጠቅላላ ኢህአዴግ የሚባለውን ወይም የዛ በፊት ስልጣን የነበሩትን ሰዎች ሳይሆን ምናልባት እየነቀሰ በጣም ብዙ ወንጀል ሰሩ የሚባሉትን ብቻ እንደሚሆን በነገራችን ላይ በዛም ላይ ደግሞ ለውጥ ጊዜም ስለሆነ ብዙም ኮንፊዥኖች ስለሚኖሩ እነኚህ ሂደቶች እየተሳሳተም ምንም እያለ ግን አንድ ቦታ ያደርሰናል። ያም ያደርሰን ቦታ ሁላችንም እንስማማበት ይሄ ዴሞክራሲያዊ ስርዓት መስረታ ነው። ይሄንን መልእክት ሲያሻግሩ ፕሮፌሰር ብርሃኑ ነጋ ከዚህ በፊትም እንደተናገሩት ቲም ለማን ወይም ዶክተር አብይ አህመድና ቡድናቸውን አመናቸዋሉ ሙሉ በሙሉ አሻጋሪዎቻችን ናቸው ሲሉም ተደምጠዋል። እሱም ታሳቢ አድርጉ ዶክተር አብይም ሆነ አቶ ታከለም ሆነ አቶ ለማ አሻጋሪዎቻችን ናቸው፣ ወደ እውነተኛ ዴሞክራሲያዊ ስርዓት የሚያሻግሩ ናቸው። ሶ ለዚህ ቆኖ አብረን እንርዳቸው ምን ነው ወደዛ ስለሚያሻግሩን አብረን እንሂድ። በዚህ ንግግርም ላይ ይሄ ያሰባቸው በስፋት ተንጸባርቋል። እመለስበታለሁ እሱን። ይሄ ኢትዮጵያዊነታቸውን ለምን እንደማይጠራጠሩ የገለጹበትም ነገር አብሮ የቀረበ ነውና ነው። አሁን እኔ ጥያቄ እዚህ ላይ ለውጡንና ጠቅላይ ሚኒስትር አብይ አህመድን ያልተረዳው ህዝቡ ነው ወይስ ፕሮፌሰሩ ነው የሚለው ፕሮፌሰሩ ናቸው የሚለው ጥያቄ አንደኛ አንድ የተሳሳተ የሚመስለኝን ነገር ተናግረዋል። መጀመሪያ ላይ ምንድን ያሉት ህዝቡ እኮ አብይ አህመድን መጀመሪያ ሲደግፍ የስርዓትና የህገ መንግስት ለውጥ ይመጣል ብሎ አይደለም የሚል ነገር ተናግረዋል። ይሄ እኔ ትክክል አይመስለኝም። ለራሳቸው አሁን ላይ ያሉት አቋም እንዲመች ብለው ካልሆነ በስተቀር የህዝብ ከፍተኛ ተስፋ ከዘረኝነት ፖለቲካ እንወጣለን፣ በዚህ ኢትዮጵያዊነት በገባው የብሔር ሳይሆን የመደብ ጭቆና አለ ብሎ በመግለጫው ያወጣ ኃይል ከዘር ፖለቲካ አውጥቶ ወደ ዜግነት ፖለቲካ ይወስደናል፣ የስርዓት ለውጥ ያመጣልናል፣ ህገ መንግስቱን ያሻሽልልናል የሚል ተስፋ ነበረ በብዙዎች ዘንድ። ይሄ ነገር የምን ያህሉ ሰው ቁጥር ነበረ የሚለውን ማወቅ አስቸጋሪ ነው። እሳቸው እንዳደረጉን አይነት ህዝቡ እንዲህ አይነት ተስፋ አልነበረውም ብሎ ለመናገር የሚያስችል ድፍረት ማግኘት በጣም አስቸጋሪ ነው። ግን አንድ ማለት የሚቻል ነገር አለ። ይኸውም ጠቅላይ ሚኒስትሩ ከጠበበ የዘውግ ሜዳቸው ውጪ የሆነ በጣም ሰፊ ብሔር የተሻገረ አመለካከት የተሻገረ አካባቢ የተሻገረ ሃይማኖት የተሻገረ ድጋፍ ያገኙት ኢትዮጵያዊ ብሔረተኝነትን ያቀነቅናሉ ተብሎ ስለታመነ ነው። የዜጎች በሀገራቸው የአስተዳደር መዋቅር በዲሞክራሲያዊ አግባብ በየደረጃው የመሳተፍ መብትም ሙሉ በሙሉ እውን መሆን አለበት። ኢትዮጵያዊ ብሔረተኝነት ደግሞ ማለት አሁን እያደረጉ እንዳሉት ዘውጌዎቹን እያስታመሙ ምንድን ነው የኢትዮጵያዊ ብሔረተኞችን ወይም አዲስ አበቤዎችን ወይም ሌሎች ኢትዮጵያውያንን በጠመንጃ መምታት ወይም ምንም አይነት ጋዜጣዊ መግለጫ እንዳያካሂዱ መከልከል ወይም ማፈን አይደለም። ኢትዮጵያዊ ብሔረተኝነት ማለት ከዚህ የዘር ፖለቲካ የሚያወጣ ግልጽ መንገድ ቀይሶ የምንሄደው ወደዚህ ነው፣ ለመሄድ ይህን ያህል ጊዜ ይወስድብናል፣ ይህን ማድረግ ይጠይቀናል፣ ይህን መስዋዕትነት መክፈል ይጠበቅብናል፣ ይህን አብራችሁኝ ታደርጋላችሁ ወይ ብሎ ወደ ዜግነት ማማ ወደ እኩልነት ሰገነት ልበለው የሚወስድ እንደሆነ ነው ብዙዎቻችን የሚገባ። የህዝብ ጥያቄ ስር ነቀል ለውጥ መሆኑን በተግባር መታየት አለበት። ይህ ለአዲሱ የኢህአዴግ አመራር የተላለፈ መልእክት ነው። ህጋዊ ለውጥን አንቀበልም። ይህንም ደግሞ ህዝቡን በአደባባይ አውጥተን በተግባር እናሳያለን። የህዝቡም ተስፋ ከኢትዮጵያ ባንዲራ ጋር አብሮ ፎቶቸውን ይዞ ይወጣ የነበረው ለዚያ ነው። ከዘረኝነት የምንወጣበት መንገድ ተገኘ ተብሎ ነው። አንድ ኢትዮጵያዊ አባት እንዳሉት እኛ ስንኖር ሰዎች ስናልፍ አፈር ስናልፍ ሀገር እንሆናለን። የትኛውም ኢትዮጵያዊ ክቡር ስጋና ደም በየትኛውም ኢትዮጵያ ክፍል ውስጥ አፈር ሆኖ ታገኙታላችሁ። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን እንጂ አሁን እየሆን እንዳለው ባለሜንጫና ባለገጀራዎቹን የማስታመምና የባባበል ፖለቲካ ቢሆን ኖሮ መሆኑን ቢያውቅ ኖሮ ህዝቡ በወቅቱ የሰጠውን ድጋፍ በሰጠው ልክ ሊሰጥ አይችልም ነበር። ሁለተኛ ይሄ ህዝብ በእውነት
لوطن بمدقف رقد فتسمو لتاماننا لتأيك إمي قباو هزب عيد اللم إيه بتعام سهتات نوبيين وما سبوني مكنياتهم هزبو ما مجمريا كفتانيا دقافون ستا يمي سرو كتفاتوچن عيتون دالايا علفة كزام مالفو يمي سرو ستوچن تكلاكلا مكنيات لمستات مكرا كزيه بلا إيه هزب من اندي عدرق اندامي تبقى كبات نيلي قوانيا شلو هزبو بروفيسورون اندام منوت اهون بال لبتي كريتا درجالي لمدرس يتقدردو ارساتشو اندميلوت يريفورمنا يا عابيوتن ليونت سلم مايقن الزباي دلم هزبو اهون بال لو كريتا وستي قباو تاكلاي منسترو بالا درقو نگر بچا دلم كريتا سينيو بالا درقاتشو نگرو جمبرنو ارسونا يرسو بودن كزيه وده سلطان كموت أتبوها لا كهزب دقاف بوها لا بهزب دقاف تكللو بسرواتشو نوروش مكنياتنو يهزبو كريتا يمدو منم ماستاوما منا ماستاوما بالمياس فلقو اي مسلين يميه لمن اندالكوت هزبو تاسفايد الرقو يسر آتلوت اندي مدقا تاسفايد الرقون على الزاما إحادي قكو عندنا اللي تمادر عيش المنبر بملاقريتو كفتانيا تاك عومو قتمو تقبولنتون عادتو بيتيب يوست دقمو هي يزوج يمي بالفيدراليزم عقريتون عتشلونا أنوانورو لك أطليب مايشل يموتا رئيوت مهونو بثلا هي منغر تايتو ببركات تاقريتو كفل قجت تفلفلونا تهك أتعادلو يمريتي يقبانيال تياكي حابتي يقبانيال تياكي يا كللهون تياكي وردالهون يزون لهون تياكي تاقوترو يمالك تياكي ميفلفل هوالاك الرسرعات مهونو يتمسكر بتوقتنو لتاكلاي منسترو با بتلايا يوي عاقريتو كفل كفلوش يتسد او دقاف ايتيوبيان ايتيوبيان تهلاك انتسلان اسمو ايه مالت من مالتنو كازيه قدم بساتشو يا لهوهات عشكرنت يادرة بحارتينا براسو بفتعرياتشو بهوهات انديهم بالنزيه هلو فتاري دمو بشعبيانا بأي حابا يكانا كاني نبارون بأي تيبعيان محالي اللا جيك اكوي بهونا منقد يك اني غجينا يتغجي تركت عدرقو يمقلس بولتيكا بأي تيبعيان محالي نبارون جننيونت اندبهير يمجاقون يمجاقون بچا عدرقو يمقلس بولتيكا بمكاو يا مادب انجي يا بهير تقونا يلم بلو بحارتي درجة مقلج او لايك سلطان لك موتاتو بفيت او بي دي او اقوام وسدو هزبو بممالكتو عن دنيا بحارلامو لاي واتو ايتيوبيا تحلاك حقر مهونوان ايتيوبيا انم اندا اقرو عفر هلو ارسبر ستواحدو ينورو مهوناتشون ارسبر ستواحدو بزو تاريك يسرو مهوناتشون لبزو شيه زمنات يقوية سلطاني اللات اقر مهونوان يمسكر نغغر بمدرغاچو نو اماراو بكارا مارا لهاغرو لوالاوينت تسوتو يكارا مارا افر هونو قرطوال تگراواي بمتما كهاغري بفيت انغت يروسدو بلو يمتما افر هونوال اورمو باروا تراروش لاي سلهاغرو درتون ستتو يهاغرو لوالاوينت لماستبك كادو افر تقلاقلوال ايه نغغر بليلوچ سوچ بالمن نغرو ايدلم በሳቸው ዘንድ ያን ያህል ተቀባይነት እንዲገኝ ሆኖ በነገራችን ላይ የሳቸው ንግግር የመሪ ንግግር ነውና ከዚያ የሚወለድ ፖሊሲ ከዚያ የሚወለድ ህግ ከዚያ የሚወለድ እርምጃ ይኖራል ብለው ስላመኑ ነው እና ይሄ ሁሉ የህዝቡን ተስፋ ከፍ አድርጎ እንዲጠብቅ ምክንያት ነው ሰውም ድጋፍ የሰጣቸው አገራችን መዳኛ መንገድ አገኘች ብሎ ነው እሱ አንድ ነጥብ ነው አስቀድም እንደተቀስኩት መጀመሪያ ህዝቡ እንደ ተስፋ እንዳደረገው የህገ መንግስትና የመዋቅር ለውጥ ወደ ማምጣት ወይም ህዝቡ በአጠቃላይ በከፍተኛ ተሳትፎ ወደሚነጋገር ወደሚነጋገርበት የሽግግር ሂደት አለመገባቱ እንደተጠበቀ ሆኖ ህዝቡ ለምን ቀራለው ብለን سنል ግን ህዝቡ ስለተጭበረበረ ነው ስለተታለለ ነው ቀራለው እንዴት አንደኛው በተለያየ ቋንቋ የተለያየ ነገር ሲነገር ስለያየ ነው አንዴ በፓርላማው ላይ በአማርኛ ቋንቋ እንደተናገሩት ለ3000 አመት የቆየችና ከዛ በላይ የኖረች የተባበሩ የተዋሃዱ ዜጎች አንድ ላይ ሆነው ያቆሟት አድዋ ላይ መተማ ላይ ካራማራ ላይ ሌሎች የኢትዮጵያ ቦታዎችም ላይ ሁሉ ኢትዮጵያን በአንድነት ትላንት በጋራ የሞቱ መሆናቸውን የሚገልጥ ኢትዮጵያዊ ትርክት ይገልጣሉ
በቤተ መንግስት ሆነው እንደ ሚኒሊክ እና የመሳሰሉ የቀደምት ኢትዮጵያ መሪዎችን ብልህነትና ጠቢብነት ያነሳሉ። ነገር ግን በኦዲፒ ኮንፈረንሶች ላይ ደግሞ ሲገኙ ኦሮሞ ከመቶ ዓመት በፊት በጠላት እጅ ወደቀ ባለመተባበሩ ምክንያት ይያሉ በኦሮምኛ ንግግር ያደርጋሉ። ከመቶ ዓመት በፊት በጠላት እጅ ወደቀ የሚባለው በተለይ በኦሮሞ ጽንፈኛ ብሔረተኞች ተረክተ ዘንድ ማንን ለማለት ተፈልጎ መሆኑ ግልጽ ነው። በዚህ ንግግር ውስጥ ጠላት ተደርጎ የተሳለው ንጉሰ ነገስት ዳግማዊ አጼ ምኒልክ ናቸው። ይሄ ከአንድ ሰው እንዴት ሊወጣ ይችላል? የቋንቋ ግድግዳን ተጠቅሞ ለየመድረኩ ለየኮንስቲቱንሲው የተለያየ እርስ በርሱ የሚገዳደል እርስ በርሱ የሚጣረስ ነገር መናገር በጣም አስነዋሪ ነገር ነው። ግን ህዝቡ ያንን ሲያይ ነው ግር ያለው። ሁለተኛ ትላንትና ኢትዮጵያውያን በጋራ ኖረው ተዋህደው አብረው ሞተው የሰሯት አገር ናት ይሉና ቀጥሎ ደግሞ ባለፉት 29 አመታት ብሉም ባለፉት 100 አመታት ኦሮሞ በኢትዮጵያ ውስጥ የኖረው ለእኩልነት ትግል ሲያደርግ ነው። አሁንም ባለው ሁኔታ ወደ እኩልነት የሚወስድ ጉዞ ወደ ሌላ ምዕራፍ የተሻገረበት ወቅት ነው ሲሉ ደግሞ ያንን የመዋሃድ በጋራ የመሞትና አብሮ ሀገር የመስራትን ሂደት በተጨቋኝና በጨቋኝ መሃል የነበረ አንዱ ህዝብ እንደ ብሔር ለእኩልነት ትግል ያደርግ እንደነበረ አድርገው የብሔር ትግል የብሔር ተጨቋኝና ተጨቋኝ ይፈጥራሉ። ባለፉት 29 አመታት ከዛም በፊት ለመቶ አመታት የኦሮሞ ህዝብ በእኩልነት ኢትዮጵያ ውስጥ ለመኖር ያደረገው ትግል ወደሚቀጥለው ምዕራፍ የተሸጋገረበት በዓል ስለሆነ በአይነቱ ልዩ ነው። ይሄ ልዩ በዓል ስናከብር ለአዳዲስ ድል ለአዳዲስ ገድል እየተዘጋጀ መሆን አለበት የሚል ጽኑ እምነት አለኝ። ይሄንን ንግግር ስንሰማ ባለፉት 100 አመታት ህዝብ እንደ ህዝብ ለእኩልነት ይታገል ነበር ያለው ለኦሮሞ ህዝብ መብት ቆም ያለው ይያለ በየጊዜው የሚደሰኩረው እስከ ቅርብ ጊዜ ድረስ በህወሓት ስር የህወሓት ተለጣፊ ሆኖ ይኖረውና አሁን ደግሞ የህወሓትን ቦታ ተክቶ ትላንት ህወሓት የሰራውን ስህተት አንድ በአንድ በመድገም ላይ ያለው ኦዲፒ መሆኑን ስንገነዘብ አንድ ሁለተኛ ከዚህ በፊት አቶ አዲሱ አረጋ የታከለ ኡማን መሾም ምክንያት በዚሁ አስቀድሞ በተጠቀስኩት የቋንቋ ማጭበርበር ዘዴ ተጠቅመው በኦሮምኛ ለኦሮምኛ ተናጋሪ ኢትዮጵያን ብቻ ሲናገሩ የአቶ ታከለ ኡማን መሾም ምክንያት ባለፉት 150 አመታት ያልተመለሱ የነርሱ የኛ የሚሉት ዘውግ ጥያቄዎች የመመለስ አካል መሆኑን ሲያብራሩ በአዲስ አበባ ላይ አዲስ አበባን የአንድ ዘውግ ባለቤት መሆኗን የሚያረጋግጠውን ስራ በራሷ ምክር ቤት የማጸደቁን ሂደት ለማከናወን ቀን ከሌት ከንቲባው እየሰሩ መሆኑንና ሁሉንም ነገር በሚዲያ እንዲነገራቸው መጠበቅ እንደሌለባቸው ሲናገሩ ህዝቡ ቅሬታ ተሰኝቷል። ይሄ ቅሬታ ህዝቡ በሪፎርምና በአብዮት መሃል ያለውን ልዩነት ባለመረዳቱ ምክንያት የመጣ አይደለም። እነዚህ ግልጽ የሆኑ የማጭበርበር ተግባራት ናቸው። ሶስተኛው በኢትዮጵያውያን መሃል ያፈጠጠ አድሎ ሲደረግ ስለያየ ነው ህዝቡ ቅር ያለው እንጂ ፕሮፌሰር ብርሃኑ ነጋ እንዳሉት በአብዮትና በሪፎርም መሃል ያለው ልዩነት ስለማይገባው አይደለም። በመሰረቱ ይሄ በአብዮትና በሪፎርም መሃል ብቻ ያለ ምርጫ አድርጎ የማቅረብ ስራ ራሱ ማጭበርበር ነው ብዬ ነው የማምነው። ምክንያቱም አብዮት አለ ቫዮለንስን ተጠቅሞ ጉልበትን ተጠቅሞ ያለውን ሁሉ አፈራርሶ መሄድ፣ ሪፎርም አለ አሁን የሚባለው ሪፎርም ከሆነ እንግዲህ የተወሰኑ ነገሮችን ያስተካከለ የሚሄድ በመሃል ግን ሌላ ምንድነው በኃይልን ሳይጠቀሙ የለውጡን ስርነቀልነት ከአብዮት ወስዶ ነገር ግን ደም መፋሰስ ሳይኖር ድርድር፣ ንግግር፣ ክርክር እንዲደረግ በብሔራዊ ደረጃ ስለ ህገ መንግስትና ስለ መዋቅር መነጋገር መጨቃጨቅ መከራከር እንድንጀምር ነገር ግን የዕለት ተዕለት ሰላም የማስጠበቅ ስራው ግን በተሳካ ሁኔታ እንዲከወን በማድረግ ራሱን ወስኖ የመሄድ ስራ መስራት ይችል ነበር መንግስቱ። ይሄ አሁን ያለው በስልጣን ላይ ያለው መንግስት ግን አክት እያደረገ ያለው አንድ በህዝብ እንደተመረጠ ሁሉ ሁለት በተለመደ የአገሪቱ የምድረው የስልጣን ሽግግር ሂደት ውስጥ እንዳለን ሁሉ በአገሪቱ ላይ ዘላቂ የሆነ ጉዳት የሚያስከትሉ
እንኳን ዘላቂ የሆነ ጉዳት የሚያስከትሉ ዘላቂ የሆነ ጥቅም የሚያመጡ ነገሮችን ማድረግ ማንዴቱ አይደለም በአሁን ወቅት ግን ዘላቂ የሆነ ጥቅም የሚያመጣ ነገር ቢያደርግ ኖሮ ለሀገር እስከተደረገ ድረስ ምንም አይደለም እንደውም በጣም የሚበረታታ ነገር ነው ግድ የለም የማንዴት ጥሰቱ ምንም አይደለም ሊባል ይችላል እያደረጉ ያሉት ግን ያደረጓቸው ያሉት ነገሮች ግን ከስልጣናቸው ውጪ በሆነ መንገድ የአገርን ብሔራዊ ጥቅም አሳልፎ በመሸጥ ፖለቲካዊ ባህል ብሏል የአብን መግለጫ በነገራችን ላይ የአብን አሁንም ቢሆን እንደገና ሌላ የምስማማበትን አቋም ወስዷል ይኸውም በኢትዮጵያ አየር መንገድና ኢትዮጵያ ቴሌኮሙኒኬሽንን መሰል ድርጅቶች የመሸጥና ወደ ግል የማዞር ስራ በዚህ አስተዳደር ማንዴት ስር መሰራት የሚችል አይደለም ስለዚህ ትክክል አይደለም የኢትዮጵያ አየር መንገድ አትራፊ ሆኖ ሳለ ወደ ግል ለመዘዋወር ምክንያቱ ምን እንደሆነ ግልጽ አይደለም የሚል አቋም ወስዷል ይሄ ጥሩ አቋም ነው አሁን ይሄ እኔ ፕራይቬታይዜሽን ስለመቃወም አይደለም ይሄንን ይያልኩ ያለሁት ነገር ግን ይሄ መንግስት እነዚህን ትልልቅ ውሳኔዎች መወሰን የሚያስችል ማንዴት የለውም የሚለውን አቋም ግን አጥብቄ ደግፋለሁ ይሄ መንግስት ራሱ ሲል እንደነበረው ወደ አሸጋጋሪነት ስራው ተመልሶ ያልጀመረውን ስራውንም ቢሆን ወደዛ ተመልሶ የአገሪቱን የለት ተለት ጸጥታ መጠበቅ ኢኮኖሚው እንዳይወድቅ መሰረታዊ የሆኑ እርምጃዎችን መከላከል ህዝቡ በሰላም ወጥቶ እንዲገባ በማድረግ ስራ ውስጥ ነው መግባት ያለበት እንጂ እነዚህን ትልልቅ አገርነክ ጉዳዮች የመወሰን ስልጣን በፍጹም የለውም ሊኖርም አይገባም የተፈጸመ ያለው ስህተት አሁንም ህወሓት ገና የሽግግር መንግስት ባለበት ወቅት የኤርትራን መገንጠል እንደፈቀደው አይነት ነውረኛ ተግባር ነው አሁንም ይሄ መንግስት በህዝብ ምንም አይነት ይሁንታ ሳያገኝ አሻግራችኋለሁ እመኑኝ ካለ በኋላ ያሻጋሪነት ሚና ሳይሆን ከማንዴቱ ውጪ በአገሪቱ ላይ ዘላቂ የሆነ ችግር የሚያስከትሉ ውሳኔዎችን በመውሰድ ላይ ያለው በኔ ግምት ያልጀርስ ስምምነትን ተቀብያለሁ የሚለው ነገር የሚታየው ከዚህ አቋያ ነው ከኤርትራ ጋር ያለው ስምምነት የሚታየው ለኔ ከዚህ አቋያ ነው ስለዚህ ህዝቡ ቅሬ ተሰኘው ፕሮፌሰር ብርሃኑ ነጋ እንደሚገልጹት የሪፎርምና የአብዮት ልዩነት ስላልገባው አይደለም ሌላው በህዝብ ዘንድ ከፍተኛ ቅሬታ ፈጥሮ ያለው ነገር እንዳልኩት በኢትዮጵያን መሃል ግልጽ አድሎ ሲደረግ ስላየ ነው ይሄ ግልጽ አድሎ ምንድነው የአዲስ አበባ ሰዎች በቡራዩ የተካሄደውን ሰልፍ ተቃውመው ሲወጡ ሰብአዊነታቸውና ኢትዮጵያዊነታቸው አስገድዷቸው ሰልፍ ሲወጡ ከፌደራል ፖሊስና ከአዲስ አበባ ፖሊስ ኮሚሽን የተሰጣቸው መልስ የጥይት መልስ ነው በዛ ሰልፍ ላይ አምስት አዲስ አበባዎች በግፍ ህይወታቸውን ማጣታቸውና ይሄንን የህይወት ማጥፋት የፈጸሙት ሰዎች በምን ምክንያት ይሄንን እንዳደረጉ ፍትህ ፊት ለመቅረብ ስላለመቅረባቸው የታወቀም ነገር የለም ሁለተኛ ከዛ የአዲስ አበባ ተቃውሞ በኋላ 1300 ያህል ወጣቶች በግፍ አለምንም ዱ ፕሮሰስ ኦፍ ሎው ታስረው የነበረ መሆኑ ይታወቃል ይሄ ግን በሌሎች ቦታዎች ስለት የያዙ ሰዎች ሰልፍ ሲያደርጉ የተወሰደ እርምጃ አይደለም ናው ይሄ እርምጃ ለምን አልተወሰደም ለምን በሌላ ቦታ ሰዎች አልሞቱም የሚል አይደለም ጥያቄው በአዲስ አበባው ላይ ለምን ተተኮሰ በሰላማዊ መንገድ ጥያቄውን አቅርቦ ሳለ ለምን ህይወቱን ይነጠቃል ለምን ነጻነቱ ይወሰድበታል ነው በሌላ ቦታ ከአዲስ አበባው በተቃራኒ ፍጹም አመጽ በተሞላበት ሁኔታ ገጀራና መንጫ ይዞ ሲወጡ ወደ ቤታቸው በሰላም ሸኝቶ የሚልካቸው የጸጥታ ኃይል ያፈሙዝ ላንቃውን በአዲስ አበባዎች ላይ የሚከፍተው ለምንድነው ከተባለ ይሄ አስተዳደር እንደቀደመ ፈጣሪው እንደህወሓት ዘረኛና አምባገነን ስለሆነ ነው በአዲስ አበባ ከተማ ሃሮምሳ ፊንፊኔ የተባለው ቡድን በተደጋጋሚ ሲምፖዚየም ሲያካሂድ ኮንፈረንስ ሲያካሂድ አዳራሽ ሰው ሲጠራ ምን ሲል ምንም አይነት ችግር ያልገጠመው በአዲስ አበባ ከተማ ውስጥ የአዲስ አበባ ባለድራ ምክር ቤት ህዝባዊ ስብሰባ ማካሄድ እንዳይችል ጋዜጣዊ መግለጫ መስጠት እንዳይችል ባነር መስቀል እንዳይችል መደራጀት እንዳይችል እየተደረገ ያለው ክልከላ ከምን የሚመጣ ነው እኔ በግሌ ጋዜጣዊ መግለጫ እኔ ባለሁበት ጋዜጣዊ መግለጫ ሲከለከል ይሄ ሁለተኛ ጊዜ ነው በአንድ ከተማ በኢትዮጵያውያን እየተካሄዱ ያሉ ሁለት እንቅስቃሴዎችን እኩል ባልሆነ መልኩ ምላሽ ሲሰጥ የሚታይ አስተዳደር በምን ምክንያት ይሄንን አደረገብንል የፈቀደው እንዲካሄድ የፈለገው ነው ያልፈቀደው ደግሞ መካሄዱ ያስፈራው ነው ጠቅላይ ሚኒስትሩ እንደሚያወራው ቢሆን ለኢትዮጵያዊነት ትርክቱ የተስማማ ያግዘው የነበረው የነስክንድር እንቅስቃሴ ነበር ነገር ግን የሚለውና የሚያስበው የሚለውና የሚያደርገው አንድ ስለ አይደለ የ
حروم صافين فيني ننكسكاسي بچلتها يبچا አይደለም የሚካሄድበትን ሰላማዊ ሁኔታ ሲፈጥር የአዲስ አበባ ባለድራ ምክር ቤት ግን መንቀሳቀሻ እንዳይኖረው ከፍተኛ እመቃ እየተደረገበት ነው። ተቋማዊ የሆነ መልክ ተይዞ ግፊት ይደረግብን በግል ሳይቷል ህዝቡ ካንደም ድረስ ግዜ መግለጫ እንኳን ተከልክሎ ነው እንኳን ሰው አዲስ ነገር የለም። አፈናው በመንግስት መዋቅር ውስጥ በጸጥታ መዋቅር ውስጥ ነው። የአዲስ አበባ ፖሊስ ሰሞኑን አጠቃላይ መመሪያ አስተላልፏል። አዲስ አበባ ውስጥ ያሉ ድርጅቶችም ይሁን ማንኛውም ሆቴሎች ለዚህ ለባላደራ ለሚባል ስብስብ ስብሰባ እንዳታቀይ ከልክሉ ተብሏል። እኚህ ሰው አጋጣሚ ይህንን መመሪያ ባለመስማታቸው ነው እሳቸውም የፈቀዱ እንጂ እሳቸውም ሊከለክሉ ይችሉ እንደነበረ ተጠባቂ መረጃ ነው። ለፕሮፌሰር ብርሃኑ ይሄ ምንም ትርጉም የሌለው መሆኑ እጅግ ያሳዝነኛል። ባላደረገው ብቻ ሳይሆን ለምሳሌ ባላደረገው ስል ሰላም ባለማስጠበቁ ህግ ባለማስከበሩ የማሽጋገር ቃል ኪዳኑ በመብላቱ ብቻ ሳይሆን ባደረጋቸውም ተግባራት ጭምር ነው ይህ አስተዳደር በህዝብ ዘንድ እየተነወረ ያለው። በሪፎርምና በአብዮት መሃል ያለው ልዩነት ስላልገባው አይደለም ህዝቡ እንደውም ለነኚህ መሪዎች የሚገባ አይደለም ባይነኝ ነው። ምክንያቱም ህዝቡ ቀድሞአቸው ተራምዶ አገሩ ወዴት እንድትሄድ እንደምትፈልግ የገለጠ ህዝብ ነው። በነገራችን ላይ አንዳንዶች በጣም ምን አይነት ሰዎች እንደሆኑ አይገባኝም አንድ የግንቦት ሰባት አባል አሁን የጠፋው ተመሪ ነው መሪ አለ ሲሉ እነዚህ ሰዎች የት ነው የሚኖሩት እንዴት ነው የሚያስቡት እንዲህ አይነት አድርባይነት እንዴት ነው ከየት ነው የሚቀዳው የሚለው ነገር በጣም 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 ነው የሚያስገርመኝ በእውነት ነው ነገራችሁ። ይሄ ህዝብ ቅር የተሰኘው ማፈናቀል ሲደረግ መንግስት ሰራሽ ማፈናቀል በአዲስ አበባ ከተማ ውስጥ በተለያዩ በሰፈሮች ውስጥ ሲካሄድ ቤት በሰዎች ላይ ሲፈርስ ህፃናትና ነፍሰ ጡሮችና እናቶች አረጋውያን መንገድ ላይ ሲጣሉ አይቶ እንደ ሰውነቱና እንደ ኢትዮጵያዊ ቅር የተሰኘ ህዝብ ተመሪን የጠፋው እንዴት ይባላል? እሺ እኔ ምንም መተዳደሪያ የለኝም። እኔ ቤት ክራይ ጠብቄ ነው ባለቤቴ የቀን ስራ ሰርቶ ነው እቺን ቤት ያቆመው። እኔ ምንም አልተማርኩ ማህይም ነኝ ግን ልጆቹን ማሳድገው በቤት ክራይ ነው። አሁን መጨረሻ የነን እንኳን እፈይላለሁ ብዬ ልጆቹን እንኳን ደግሞ መልቻ ይሆነኛል አልኩት። እኔ ባንድ ቀን እንደዚህ ንቅርቅር አረኩብኝ። እኔ ረዳት እንኳን የለኝም እውነቱን ስነግርህ እግዚአብሔርን ነው የምልህ። አምስት ሳንቲም የለኝም አልተማርኩም ወገን ረዳት የለኝም ምንም አቀፍ ታሪክ የለም። እኔ ስንት አመት 11 አመት ነው እዚህ ቦታ ላይ ሊተቃጠልኩት ግናም በባዶ ራቅቴን ነው ቁጭ አደረጉ። ለዛሬ እንኳን ዳቦ መምቻ የለኝም እውነት ስነግር በቃ በባዶ ነው ቁጭ አደረጉ። ለምሳሌ በቅርቡ ለገጣፎ ላይ አንድ ስራ ተሰራ። ኤግዛምፕል ነው ነግራችሁ። እኔ ሲታቀድ ሲሰራም አልሰማውም ሲፈጸምም አላቅም። የኔ ስራ አይደለማ ከተማ ስለማላስተዳድር የኔ ስራ አይደለም። ዘ ሆል ህዝቡ ግን የጨኸው አብይ ብሎ ነው። 1 ሚሊዮን የሚሆኑ ዜጎች ከቀያቸው ሲፈናቀሉ በዚህ ማፈናቀል ውስጥ የመንግስት መዋቅር እንኳን መሳተፉን በኋላ የራሱ አስተዳደሩ እንኳን ጭምር ባመነበት ሁኔታ ለዛ ግን ተመጣጣኝ የሆነ እርምጃ ሊወስድ ይቀርና የጌዲዮ ተፈናቃዮች የርሶ ወደ ስልጣን መውጣት በዜናነት ሲበሰር ነው ይሄ የኛ መፈናቀል የጀመረው ሲሉ ጠቅላይ ሚኒስትሩ በሰዎቹ ስቃይ የመሳለቅ ህሊና ቢስነት ባሳዩበት ሁኔታ ህዝቡ ቅር ተሰኘ ተብሎ እንዴት ይከሰሳል? እኔ ስወርድ መፈናቀሉ ይቆምላችሁ ይሆናል ብለው ጠቅላይ ሚኒስትሩ ለጌዲዮ ተፈናቃዮች ሲናገሩ በስላቅ ሲመልሱ እንደሚያወሩትና እንደሚተውኑት በዜጎች ፈንታ ስቃይ የሚሰማቸው እንዳይደሉ እንዲያውም በተቃራኒው በነዛ ምስኪኖች በነዛ ጠበቃ ባጡ ምስኪን ትራብተኞችና ተፈናቃዮች ለመሳለቅ የሚያበቃ የሞራል አቋም እንዳላቸው ያስመሰከሩበት ነው። ይሄ እንዴት ህዝብ ቅር ያሰኝም? ህዝቡ ቅር የተሰኘው በዚህና በሌሎች ብዙ ምክንያቶች እንጂ በአብዮትና በሪፎርም መሃል ያለው ልዩነት ስላልገባው አይደለም። ይሄ ህዝብን ዝቅ አድርጎ የመመልከት እንዳልኩት አገር እንዳይፈርስ ይያሉ አገር ከመያፈርሱት ጋር የመተባበር ግራ ፖለቲካው ጥይት ነው። የአዲስ አበባን ባለቤትነት ለአንድ ዘውግ ለመስጠት እየተጋ መሆኑን መግለጫ በመስጠቱ ነው ህዝብ ቅር የተሰኘው። ይሄ መግለጫ በአደባባይ እየተነገረ ነው። ለዚህ መግለጫ ግን አሁን ኢዜማ ውስጥ በአመራርነት ያሉ ሰዎች ትክክል አይደለም ብለው በአደባባይ ወጥተው አልተቹም። እዚህ ላይ እጅግ የሚገርመኝ ነገር በነገራችን ላይ በትላንትናው ዕለት
ከአንድ የኢዜማ ደጋፊ ጥያቄውም ተነስቶ ነበር። አብይን ለመረዳት ብዙ ርቀት የሚሄዱ ሰዎች እንኳን ለማወቅ የሚቸግራቸው አንድ ነገር፣ አንድ ጠቅላይ ሚኒስትር የአገሪቱ ጠቅላይ ጦር አዛዥ ሆኖ ይያል በአዲስ አበባ ከተማ ውስጥ እንግዲህ ከዚህ በፊት በጅጅጋ ጣልቃ ገብቶ መከላከያ ማሰማራት የቻለና ከዛ በፊት ጭካኔ የሰሩ የነበሩ ባለስልጣናትን ማሰርና ወደ አዲስ አበባ መጣት የቻለ ጠቅላይ ሚኒስትር በአዲስ አበባ ከተማ ውስጥ አንድ ኢትዮጵያዊ ዜጋ በሲቪክ ኦርጋናይዜሽኑ ስም ሆነ ሊፈጠር በፈለገው የንግድ እንቅስቃሴ ምክንያት በተለያዩ ሆቴሎች፣ በራስ ሆቴል፣ በኢትዮጵያ ሆቴል፣ በሂልተን ሆቴል፣ በሌሎች ቦታዎችም ጋዜጣዊ መግለጫ ለመስጠት ሲሞክር መከልከሉን ማስቆም የማይችል ጠቅላይ ሚኒስትር ነውና እንደግፈው ብሎ ማለት አመክንዮአዊ እርቅ እንዴት እንደሚገኝላቸው እኔ ሊገባኝ አይችልም። ለነገሩ ይሄ እንኳን ለኔ ለአብይ ደጋፊዎች ለአብይ ተስፈኞችም በረዳትና ኮምፕሬሄንድ ማድረግ የከበደ ነገር መሆኑን በተለያየ ጊዜ እንመለከታለን። በአዲስ አበባ ከተማ ውስጥ እስክንድር ጋዜጣዊ መግለጫ እንዳይሰጥ እየተደረገ መሆኑን እያወቀ ይህንን በትዕዛዝ ማስቆም የማይችል ጠቅላይ ሚኒስትር ከሆነ ይህ ሰውዬ አሻንጉሊት ጠቅላይ ሚኒስትር ነው ማለት ነው። ታዲያ አሻንጉሊት ላይ ነው ተስፋችንን የምንጥለው? እኔ ግን ማምነው እነዚህ ጋዜጣዊ መግለጫዎች እንዳይካሄዱ ፍላጎት አለው ብዬ ነው። እነ እስክንድር የሲቪክ ኦርጋናይዜሽን አቋቁመናል፣ አዲስ አበባ ውስጥ አመለካከት አስተሳሰብ አለን፣ ይህ አስተሳሰብ ደግሞ አብዛኛውን አዲስ አበባ ይወክላል ብለን እናምናለን፣ ይህንን ለማካሄድ ሰላማዊና ህጋዊ የሆነ መንገድ ተከትለን እንሄዳለን፣ ለስልጣን ግን አንወዳደርም፣ በአዲስ አበባ ላይ ልዩ ጥቅም አላት የሚል የትኛውን ፓርቲ ግን እንዳያሸንፍ የምንችለውን ሁሉ እናደርጋለን አሉ። ይሄ ዲሞክራሲያዊ መብታቸው ነው። ከአብይ አህመድ የተሰጣቸው ምላሽ ግን የሚከተለው ነው። አብርሃ ደስታ ካሸነፍክ በ24 ሰዓት አቅፌ አስረክብሃለሁ። ሳታሸንፍ አሁን ባላደራ አባደራ እንደሚባለው አይነት ጫወታ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን ማለት ነው። ይሄ መታወቅ አለበት። ምክንያቱም አብርሃ ያልኩት አንተ ስላለ ነው እንጂ አንተ ብቻ ይመለከታል። ምክንያቱም ለምሳሌ አዲስ አበባ የሆነ ሺህ ሰብስቦ ባላደራ ካለ ኦሮሚያን በቃ ይሄ ኦዲፒ የሚባል የኛ መንግስት አይደለም፣ ፍላጎታችን ይሄን አይደለም፣ ባላደራ ነው፣ ተገንጥለናል ካለ ኢትዮጵያ አትኖርም። እንደዚህ አይነት ድራማ አያስፈልገንም። አንድ አመት ነው ምርጫ የቀረው። ፖለቲካ አቋም ያለው ሰው ቢፈልግ በግሉ ቢፈልግ በፓርቲ የፈለገውን አድርጎ ካሸነፈ ምንም ጥርጥር የለውም። ከዛ ውጭ ያለው ዝም ብሎ ግን የሚዲያ ደቦ ወደማንፈልገው ጨዋታ ስለሚያስገባን ጥንቃቄ ያስፈልገዋል። በዚህ በተሰጠ ማስጠንቀቂያ መሰረት ነው የእስክንድር ጋዜጣዊ መግለጫዎች እየተከለከሉ ያሉት። ስለዚህ እነዚህ ጋዜጣዊ መግለጫዎች በፖሊስ አዛዦቹ በህዝብ ላይ ባለ የከፋ ንቀት ምክንያት እንደሚሰጠው እኔ ያልከለከልኩም የኢትዮጵያ ሆቴል ነው እያሉ የተጨበረበረ ደብዳቤ በመበተን የሚገለጽ ወይም የሂልተን ሆቴልን የሴኪሪቲ ኃላፊ ጋዜጣዊ መግለጫውን የሚሰጠው እስክንድር መሆኑን አላወቅኩም ነበር ብሎ በይዘቱ ላይ አስተያየት ለመስጠት አገልግሎት ሰጪው በጋዜጣዊ መግለጫው ይዘት ላይ አስተያየት ለመስጠት እስከደፈረበት ነውር አይነት በዛ መልኩ የሚገለጽ ሳይሆን ይሄ በጠቅላይ ሚኒስትሩ ትዕዛዝና ዳይሬክሽን የተፈጸመ ለመሆኑ አልጠራጠርም። ከዚህ ንግግር ተነስቼ ይሄ ስላቅ ደግሞ የቆየ ነው። ፕሮፌሰሩ እንደሚናገሩት ህዝቡ በአብዮትና በሪፎርም መሃል ያለው ልዩነት ስላልገባው አይደለም። አንደኛ የሚገባውን እኮ ፕሮፌሰር ብርሃኑና ዶክተር አብይ አይደሉም የሚመርጡለት፣ ህዝቡ የሚፈልገውን ያውቃል። ከዛ በፊት ዶክተር ብርሃኑ ነጋ የስርዓት ለውጥ ለማድረግ ትግል ያደርጉ እንደነበር በግንቦት ሰባት የተለያዩ መድረኮች ላይ በተደጋጋሚ ተናግረዋል። የህዝቡ ፍላጎትም ያ ነበር። እሳቸው ይህንን ፍላጎት ስለከረከሙ ህዝቡ ይህን ፍላጎት መከርከም አለበት ማለት አይደለም። ሁለተኛ ከዚህ ቀደም የአዲስ አበባ ወጣቶች በታሰሩ ጊዜ እንደምታስታውሱት መጀመሪያ በ48 ሰዓት ውስጥ ወደ ህግ እንዲቀርቡ የሚደነግገውን ህገ መንግስታዊ ድንጋጌ አለፈቃዳቸው በወታደራዊ ማሰልጠኛ ውስጥ ለአንድ ወር ካገቷቸው በኋላ ካሰቃያቸው በኋላ በፓርላማ መጥተው የተሳለቁት እንዲህ ብለው ነው። የታሰራችሁት ለለውጡ ስትሉ ነው። ደግሞም ነውር መፈጸማቸውን ወንጀል መፈጸማቸውን የዜጎችን ነጻነት ማገታቸውን እንኳን ማመን አልፈለጉም። 50 ወይም 10 ወይም 100 ካሉ ነው ያሉት። ይሄ ነውር መሆኑን ዱ ፕሮሰስ ኦፍ ሎው ጥሎ የአንድን ዜጋ ነጻነት ገፎ በፈለጉት የድብቅ እስር ቤቶች ከዚህ በፊት ህወሓት ያደረግ እንደነበረው በወታደራዊ ማሰልጠኛ በለው በሌላ ቦታ የዜጎችን ነጻነት መንጠቅ ወንጀል መሆኑን ህግና ስርዓት ያለበት አገር ቢሆን ኖሮ የሚያስከስስ መሆኑን ረስተው
ነውራቸው ጌጥ ሆኖላቸው አደባባይ ላይ ወጥተው ጠቅላይ ሚኒስትሩ ያሉት ይሄንን ነው። በዚህ ሂደት ውስጥ የተጎዱ ወጣቶች ካላግባብ የታሰሩ ወጣቶች 10ም 100ም 50ም ካሉ የለውጥ አካል አድርገው ማሰብ አለባቸው። ይሄን አውቆ ወጣቱ የተቀበለው መከራ የተቀበለው ችግር ካለ ለለውጡ የከፈለው ዋጋ አድርጎ ማሰብ አለበት። ለፍትህ ስርዓት የሄደው ሁሉ ፍትህ አግኝቶ ይመለሳል ማለት አይደለም። ፍትህ ሊዛባበት ይችላል። መጀመሪያ እነዚህ ወጣቶች ወደ ፍትህ ስርዓት አልሄዱም እንደምታውቁት። እና ህዝቡ በአስተዳደሩ ላይ ቅሬ ተሰኘው ፕሮፌሰሩ እንደገለጹት በሪፎርምና በአብዮት መሃል ያለው ልዩነት ስላልገባው አይደለም ስለ ተጭበረበረ ነው። በቋንቋ ሊጭበረበር ሲሞከር ስለያየ ነው። ንግግሩ አንዱ ካንዱ ሲጣረስ ስለተመለከተ ነው። ተግባሩ ከንግግሩ ጋር አልጣጣም ስላለው ነው። የሚደረገው ተግባር ለህልውናው አስጊ ሆኖ ስለያየው ነው። የሚፈጸመው በደል ከአቅሙ በላይ ስለሆነበት ነው። የሚካሄደው መፈናቀል፣ ቤት ማፍረስ፣ በአዲስ አበባ ላይ የሚደረገው የባለቤትነት ጥያቄ በፌዴራሊዝሙ ላይ ፈጽሞ አንደራደርም ብሎ ያለ ቀርቶ የመታወቂያ እደላ፣ የዴሞግራፊ ለውጡ ሙከራ፣ በኦዲፒ የበላይነት ስልጣኑን ለመያዝና የቀደመውን የህወሓት ዘግናኝ ስህተት ለመድገም የሚደረገው ጥረት፣ በጌዲዮ ተፈናቃዮች ላይ የተፈጸመው የደረሰው መፈናቀል የፈጠረውን ሰብአዊ ቀውስ እንደ ሰብአዊ ቀውስ ሳይሆን እንደ ፐብሊክ ሪሌሽንስ ዲዛስተር እንደ ገጽታ መበላሸት ብቻ ለመመልከት የፈለገ አስተዳደር ሲሆን በመታየቱ አቶ ታከለ ኡማን የመሰለ ዘረኛ በአዲስ አበባ ከተማ ላይ አምጥቶ በአንድ ሰው ልክ ህግ አሰፍቶ ህግ አስቀይሮ በመሾሙ በእስክንድር ነጋ ላይ ጦርነት በማወጁና በመሳሰሉት በሌሎች በርካታ ጉዳዮች ምክንያት ህዝቡ ራሱ በተመለከታቸው ነገሮች ምክንያት ነው። ከዚሁ ጋር አብሮ መነሳት ያለበት ነገር ምንድን ነው? ይህን ያህል ለምሳሌ የጠቅላይ ሚኒስትሩን ወደምንፈልገው ነገር እንዳይወስዱን ያነቃቸው ነገር ይሄ ነው ብለው ምናልባት እና አብይ አህመድ ከሚናገሩት በላይ እሳቸው ሲናገሩ ታይቷል። ይህን ያህል ጠቅላይ ሚኒስትሩን የሚረዷቸው ከሆነ ኢዜማን ከሚያደራጁ ለምን በሳቸው ፓርቲ ውስጥ አይቀላቀሉም? ሌላ ኃይል ማደራጀት ለምን አስፈልጋቸው? በዚህ ንግግር ውስጥ ፕሮፌሰሩ ታዲያ አብይን ብንስንቃወም ምን ምርጫ አለን ይላሉ። ይህን የሚሉት ምርጫ እንዲፈጥሩ መንገድ እንዲቀይሱ ህዝብ በከፍተኛ መጠን የደገፋቸው ገንዘቡን የሰጣቸው ህይወቱን ያዋጣለት ድርጅት የመሩ ሰው መሆናቸው በጣም አስገራሚ ነው። ምርጫውንማ እንዲሰሩት ህዝብ ያለውን ሁሉ ደገፈ ሰጠ። ምርጫ ማዘጋጀትና መፍጠር የሚጠበቅባቸው ኢትዮጵያ ብሔረተኛውን አደራጅተው ወደ አንድ ትልቅ ኃይል ማሻገር የሚገባቸው የነበሩ ሰው ምርጫ የለም እንግዲህ ምን ይደረግ ይላሉ። ከዚህ በፊትም ይሄ ነገር በነገራችን ላይ የግንቦት ሰባትን ኤርትራ መግባት ተከትሎ ሰዎች ኤርትራ መግባት እኮ በጣም ብዙ ችግር አለው፣ ይሄ ማዳን ሊያመጣ አይችልም፣ ትልቅ ችግር ይፈጥራል ሲባል ምን ምርጫ አለ ይላሉ። ምርጫው ለምሳሌ የህዝባዊ አመፅ ነበር። መጨረሻም ላይ ኢህአዴግን በተለይ ህወሓትን ያንበረከከው በውስጥ ሀገር ውስጥ የተደረገ የህዝብ አመፅ ነው፣ ምርጫ ነበረ ማለት ነው። አሁንም ምርጫ እያለ ምርጫ እንደሌለ የመንቀሳቀስ ቅጥፈት እየተደረገ ነው። እዚህ ውስጥ ሌላው መነሳት ያለበት ኢትዮጵያዊ ለመሆኑ ጠቅላይ ሚኒስትሩ ኢትዮጵያዊ ለመሆኑ ማረጋገጫ ተደርጎ የተጠቀሰው ነገር በጣም አስገርሞኛል። ኢትዮጵያዊ ብሔረተኛ ለመሆኑ ጠቅላይ ሚኒስትሩ በቤተ መንግስት ጉዳይ ያራመደው አቋምና የኦሮሞ ወጣቶች ቤተ መንግስት መጥተው ያለውን ሁኔታ አይተው የኢትዮጵያውያን ነገስታትንና የኦሮሞ ደጃዝማቾች መሀል የነበረውን መቀራረብ አይተው እንዲማሩ ነው ብሎኛል። ስለዚህ ከዚህ በላይ ለእኔ ማረጋገጫ አልፈልግም አሉ። አንድ የኦሮሞ ወጣት መጥቶ አጼ ምኒልክ ከኦሮሞዎች ጋር የነበራቸውን ቅርበት ሲያዩ ይሄ ያላቸው አጼ ምኒልክ ጡት ቆረጡ ጅን ያሉ ምናምን የሚለውን ነገር ያረገዋል። በዚህ መልክ የሀገራችንን የመጥፎ ታሪክ እንትን ትንሽ እያከምነው መሄድ እንችላለን ብዬ አስባለሁ። ለዚህ ነው ማድረገዋል። አሁን ይህን ሰውዬ እኔ ከአንተ በላይ ኢትዮጵያዊ ነኝ ብዬ ልከራከር ምንድን ነው? እኔስ ብሆን ከዛ በላይ ምን አደርጋለሁ? ይሄ አስገራሚ ነገር ነው ባይ ነኝ። ምክንያቱም አንደኛ
بزيه كمان قصص بتبتدى رجع مشاشة ما إنه بيتا من قصص بتبتدى رجع مشاشة مكنيات سنتو وتأتي توت أما اللي كاكتوني لو بتعلمي لو بتعام قرامي جوان ولا تنيا ونوان ونا جرجن عند ماري مارجي نبربت لمسالي يتمرت سرعتون ملهوت يتمرت سرعتون لوتو ورميات تبلو بميت الرو يتبع جزاتو استمالتينو وستي على يتبعي نبلي لما يتبع كفلي على ورميات أنا قري يتبعي بتمرت سرعتو بكل يمي كايدون يحساوي تركت نايما ونا بتزمجها ماسكوم بميديا وبكل عونم يتزرع اللون مرز يزرعينات مرز ماسكوم بميليون وش ميكو تروس أوش لاي باتشر جزء وش بقى اللالو بس أنا لبونا شو مونا بس تسبب شو لاي أستوى سو ما إنه لو تمام تأثنتي شو المير الغور من جوش ناتشو النزيه بيتا من قست لو توش من يا من دي من دي تع من دي من دي تعرقونه باتشر جزء وش بزود أتوش قدر سو أجر مية ترفع نت تحسون لي ناتشو شو لازم تقولوا متسبب ميلو عندنا قرنا ولا تانية من اللي كان بليلو بتوش بتألاتنا ثم قلت أتونا كيتب عينات بلعي من ربيت بعينات لسان يتناقرو بزوجي لب يمين أساق أسمه هنا تون ميسايوك أنا مثل زر زر ناتو بركتة تكبرات هلو لبروفيسورو ميزان ميدفو عيد اللون هي هنيتا هي تهونيت كن لساتو ميزان يدفع الكتك لا لانك كروتة توج بأورو مياكل المجمع رأي أوبيديو ودسلت أنك ودا ما أنت قلمي سرور دسلت أنك ودا ساتو بفيش بنقرات شلي በኦሮሚያ ክልል ተብሎ በሚጠራው የኢትዮጵያ ግዛት ውስጥ የንግድ ማስተዋቂያዎች የንግድ በመድረው ሰሌዳዎች ሲጻፉ ከዚህ ቀደም ይሆን እንደነበረው ሰዎች በፈለጉት መንገድ መጻፋቸው ቀርቶ ከላይ ኦሮሚኛ ከስር ደግሞ በትንሹ አማርኛ እንዲጻፍ እንደውም ባይቻል ደግሞ ቢቻል ደግሞ ባይጻፍ የሚያስገድድ ህግ ይወጣው በዚህ በሳቸው የሚመሩት ፓርቲ ነው እና ሌሎች ከኢትዮጵያዊነት በተቃራኒ ይሆኑ ያዲሳባን ልዩ ተቀም በተመለከተ ያዲሳባን ልዩ ተቀም በተመለከተ ያራመዱት አቋም ስለ ጠቅላይ ሚኒስትሩ ከመናገረው ይልቅ አሁን የነገሩን የቤተ መንግስት ተረት የተሻለ ሚዛን ደፍቶላችኋል ሰጥቶ ይሄም ጋር ሞኛል እና አሁንም ደግሞ አለው ስለ ሪፎርም እና ስለ አብዮት ልዩነት ህዝብ ስላልገባው አይደለም ቅሬት ሰኞ በተግባር ያየውን ስላየን በተግባር የሆነ የተደረገ ያለው ነውር ህወሓት 2.0 ሆኖ የመቀጠሉን ተግባር ስላየና ህዝቡ ደግሞ የታገለው ደም የከፈለው ለዚህ ስላልነበረ ነው በዚህ ውስጥ ሌላው መነሳት ያለበት በእለቱ በኢዜማ ዝግጅት ላይ አንዱ ተነስተው የነበረው ጥያቄ ሰሜን ጠል ፖለቲካ ተራምዳላችሁ የሚባል ነገር አለ የተሰጠው መልስ ግን የሹልክታ መልስ ነው ጥያቄውን መጀመሪያ በማርከስ ከዛ ለዛ ተራከሰ መልስ የተሰጠ መልስ ነው ብዬ ነው ማስበው የሰሜን ፖለቲካ ፎቢያ አለብህ ያልከኝ እኔስ ከማውቀው ድረስ የጂኦግራፊ ፎቢያ የለኝም ምስራቅ ምዕራብ የሚባል ፎቢያ የለኝም አንድ ግን ፎቢያ አምባገነንነት የሚባል ከየትም ቦታ ይምጣ ፎቢያ ይሄ ጥያቄ የተጠየቀው የተጠየቀበት ምክንያት አለ ይሄ ጥያቄ ሲጠየቅ አንድ ርዕስ አንቀጽ የግንቦት ሰባት ርዕስ አንቀጽ አለ ያ ርዕስ አንቀጽ የኦባማን መመረጥ ተከትሎ በ2008 ኦባማም ተመረጠ ህዝቡም ተደሰተ ወዘተ የሚል ርዕስ አንቀጽ ነው በከግንቦት ሰባት ርዕስ አንቀጽ ቁጥር 25 ተወስዶ በዌብሳይታቸው ላይ ተቀምጦ የነበረ ርዕስ አንቀጽ ነው እዛ ርዕስ አንቀጽ ላይ ሐሳቡ ምንድነው ለብዙ ጊዜ ያማራና የትግሬ ሊሂቅ ኢትዮጵያን ሲገዙ ኖረዋል ከዚህ በኋላ ስልጣኑ ወደ ደቡብ ወደ ኦሮሞ ወደ ሌሎቹ መሻገሩን ተቀብለው መስማማትና እዛ መሰረት መንቀሳቀስ አለባቸው የሚል አቋም ያራመደ ርዕስ አንቀጽ ጽፈው ስለነበረ ነው ይሄ በአደባባይ የወጣ ነገር ነው ነገራችን ላይ ለሳንቀጹ አለ ያማራና የትግሬ ሊሂቅ ስልጣን መያዝ የለበትም ብሎ እንደ አቋም ግንቦት ሰባት ርዕስ አንቀጽ ጽፎ ያውቃል የምታረጋጋቸው እንቅስቃሴዎች ደግሞ ያንን የበለጠ የሚያረጋግጡ ሆነው ይታያሉ
ይሄ ምን እንዴት ይታያል ትክክል ነው ወይ የሚል ጥያቄ ነው የተሰጠው መልስ ግን ከጂኦግራፊ ጋር ከአምባገነንነት ጋር ተብሎ የተባለ ነው ሌላው ስለ ህገ መንግስትና ስለ ጊዜ የተነሳው ጥያቄ ነው ምርጫ እየተባለ ነው አሁን ከምን ጊዜውን በላይ ፈጣን የሆነ እርምጃ መውሰድ ያስፈልገበት ምክንያት በረፈደ ቁጥር ማድረግ የምንችለው እያነሰ ስለሚሄድ ነው ህዝቡ ቶሎ ለውጥ እንዲወሰድ እየጠየቀ ያለው በዚህ ህገ መንግስትና መዋቅር ስር እያደረን በሄድን ቁጥር ጊዜ በገፋን ቁጥር ዛሬ ማስተካከል የምንችለውን ነገ ማስተካከል ስለማንችል ነው ስለዚህ ስለ ጊዜ ያለው መረዳት በጣም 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 የተሳሳተ ነው ብያምናለሁ እኔ የዛሬ አመት የምንችላቸውን ብዙ ለውጦች በብዙ የህዝብ ድጋፍ ዛሬ ማድረግ ይከብደናል ዛሬ ማድረግ የምንችለውንም የዛሬ አመት ማድረግ ይከብደናል ምክንያቱም የዘውግ ፖለቲካው ተጽዕኖ ይበልጥ እየገፋ ይበልጥ እያደገ ነውና የሚሄደው ስለዚህ በፍጥነት እርምጃ መውሰድ የሚጠይቀው ለዚህ ነው እንጂ ከርሞ ከራርሞ በጊዜ እስቲ ሰጠው ተብሎ ለዚህም ጊዜ መስጠት በጣም አደገኛ ውጤት ያለው ነገር ነው ሌላው በዚህ በስብሰባው ላይ ተነስተ የነበረ ነገር ከእስክንድር ጋር ልዩነት እንዳለን የሚያስቡ ሰዎች ትክክል አይደሉም የሚል ሐሳብ አንስተው ነበር በአዲስ አበባ ጉዳይ ያሳዩትን ቸልታ በተመለከተ ተጠይቀው በእለቱ ያሉት ምንድነው እኛ ከእስክንድር ጋር መነጫቃጨቅም ይመስለው ሰው አለ ሶስት ተሳስተዋል ይላሉ አሁንም ቢሆን ህዝቡ በእስክንድር ጎን አለመቆማቸውን ያወቀው በሌላ በምንም ምክንያት አይደለም ራሳቸው ፕሮፌሰሩ በኦቢኤን ላይ ቀርበው በተናገሩት ነገር ምክንያት ነው ያ ንግግር በኔ ግምት ሐላፊነት የጎደለውና ከኢትዮጵያዊ ብሔረተኛ ነኝ ከሚል ኃይል የሚጠብቅ መሪ የሚጠብቅ ንግግር አልነበረም በደንብ አርገው አጣጥለውታል እና ከእስክንድር ጋር ልዩነት የለንም ብሎ አሁን መልክ ለማሰማመር መሞከር ትርጉም ያለው ነገር አይመስለኝም ትላንትና ያሉትንና ከዚህ በፊት ያሉትን አንድ ላይ አድርገን እናሰማችሁ ነገራችን ላይ በዚህ ጉዳይ ላይ ልክ ከእስክንድር ጋር ሁሌ የምንጣላ ወር የምንጨቃጨቅ አድርጎ የሚወስዱ ሰዎች በጣም ነው ተሳሳቱት። አንድ አቋም ነው ያለ። አዲስ አበባን በሚመለከት ያለን አቋም አንድ ነው። እስከዛ ባላደራ ምናምን የሚባለው ነገር ለእኔ ትክክል አይመስለኝም። አቶ ታከለ ይሄንን የማሸጋገር ስራ በሚመለከት በትክክል ያልሰራው ነገር አለ ከተባለ ይሄንን ነገር በትክክል አልሰራህም ብሎ ሂስ ማቅረብ ጥሩ ነው። ትክክል ሽግግሩ በትክክል እንዲሄድ ከዛው እጪ ግን በህግም በምንም የሌለ ባላደራም ይባል ነገር ይቋቋም የሚለው እኔ ብዙ እንትን አያርገኝ እነዚህ እርስ በርስ የሚጣረሱ ንግግሮች ናቸው ለምሳሌ የአዲስ አበባ ባላደራ ምክር ቤት ይሄ አሁን ያለው አስተዳደር ምርጫን ተሳቢ አድርጎ በገፍ በአዲስ አበባ ውስጥ ዘላቂ ሆኖ ለውጦች ለማድረግ እየሰራ ነው ብሎ ያምናል እነዚህ ባለስልጣናት ሩጫ ላይ ናቸው ሩጫ ጀምረዋል ይሄ ይሄ እንዳልኩት እኛ አስተሳሰብ ብቻ ሳይሆን አብዛኛው ከተማችንም አስተሳሰብ ነው በከተማ መስተዳድር ውስጥ ቢሰሩትንም ይያየን ነው በተግባር በከተማ መስተዳድር ውስጥ በክፍለ ከተማ ደረጃ በወረዳ ደረጃ የሚሰሩትንም ይያየን ነው ይሄን ምንለው ይሄ አንዱ መገለጫ ነው ምርጫ ሰዓት ከመድረሱ በፊት ብዙ ስራዎች እየተሰሩ ነው ብዙ ስራዎች ከምርጫ በኋላ የሚቆዩ ነገሮች እየተሰሩ ነው ይመቆም አለበት በተደጋጋሚ ተናግረናል ፕሮፌሰር ብርሃኑ ደግሞ አቶ ታከለ ኡማ በዚህ ትክክለኛ ሂደት የመጡ አሻጋሪ ሰው ናቸው ብለው ያምናሉ ይሄ ትልቅ ልዩነት ነው አቶ ታከለም ሆነ አቶ ለማ አሻጋሪዎቻችን ናቸው ወደ እውነተኛ ዴሞክራሲያዊ ስርዓት የሚያሻግሩ ናቸው ሁለተኛ በአዲስ አበባ ጉዳይ በተለያየ ጊዜ ቤት የማፍረስና የዜጎችን መብት የመጣስ ዜጎችን የማፈናቀል ጋዜጠኞችን የመደብደብና አስሮ ለተወሰነ ሰዓታት ወይም ቀናት አቆይቶ የመልቀቅ ነገር እየተካሄደ ነው ይሄ ትክክል አይደለም ብለው ተቃውመዋል ፕሮፌሰሩ ደግሞ ይሄ በለውጥ ውስጥ የሚያጋጥም ከስር ያሉ ሰዎች የሚሰሩት ነው ብለው ያምናሉ ይሄ ሌላው ልዩነት ነው እስክንድር ነጋ አዲስ አበባ ላይ አቶ ታከለ ኡማ ቆሙባት እንጂ ለአዲስ አበባ አልቆሙም ብሎ ያምናል ምክር ቤቱም እንደዛ ያምናል በዚህ በሽግግር ወቅት ላይ አንድ ትልቅ ስህተት የተሰራ በአዲስ አበባ ጉዳይ ላይ ነው ፕሮፌሰሩ ደግሞ አይ እንደ ቲም ለማ አባልነታቸው አቶ ታከለ ኡማ አሻጋሪ ናቸው የዛ ቡድን አባል ናቸው አምናቸዋለሁ መከባቸዋለሁ ይላሉ ይሄ ግልጽ ልዩነት ነው ባላደራ ምክር ቤት ህጋዊ ሆነ መብት አለኝ በዚህ ሂደት ውስጥ የመንቀሳቀስ
ይላል ፕሮፌሰሩ ደግሞ ከዚህ በፊት እንደሰማችሁት ይሄ በህግም በምንም ይሌለ በአሁን ወቅት ባለደረ ምክር ቤት ማቋቋም አስፈላጊ አይደለም ብለው ይላሉ ይሄ ግልጽ ልዩነት ነው ስለዚህ በዚህ ጉዳይ ልዩነት የለንም ብሎ ማለት ምን አይነት ትርጉም ይሰጣል በግልጽ ወጥተው በኦቢኤን ላይ በዚህ ጉዳይ አቋም በወሰደ ሚዲያ ላይ ያውም ከዚህ በፊት ቄሮቹ ለአዲስ አበባን ሞታለን 5000 ያህል ሰው የገበረነው ኮለፊንፊኒን ለመነጠቅ አይደለም ብለዋል የሚል ዜና በተከታታይ የሰራ የመንግስት ቴሌቪዥን ላይ ሄደው ነው ይሄን የተናገሩት ስለዚህ እነዚህ ትላንት ጁን 9 የተናገሯቸውና ዛሬ ማን ነው ከዛ በፊት ደግሞ ከኦቢኤን ጋር ያደረጉት ቃለ ምልልስ ውስጥ የተናገሩት ነገር እንዴት አብሮ ይታረቃል የሚል ጥያቄ እንጠይቃለን ነገራችን ላይ በዚህ ጉዳይ ላይ ልክ ከእስክንድር ጋር ሁሌ ምንጣላ ወር ምንጨቃጨቅ አርጎ የሚወስዱ ሰዎች በጣም ነው ተሳሳቱት አንድ አቋም ነው አዲስ አበባን በሚመለከት ያለን አቋም አንድ ነው እስከዛ ባላደራ ምናምን የሚባለው ነገር ለኔ ትክክል አይመስለኝም የአቶታከለ ይሄንን የማሸጋገር ስራ በሚመለከት በትክክል ያልሰራው ነገር አለ ከተባለ ይሄንን ነገር በትክክል አልሰራህም ብሎ ሂስ ማቅረብ ጥሩ ነው ትክክል ሽግግሩ በትክክል እንዲሄድ ከዛው እጪ ግን በህግም በምንም የሌለ ባላደራም ይባል ነገር ይቋቋም የሚለው እኔ ብዙ እንትን አያደርገኝ ልክ አብይ አህመድ እንዳለው ለስልጣን የመረከብና መንግስት የመፈንቀል ሙከራ ያደረገ አይነት አድርገው ነው ሊያቀርቡት የሞከሩትና ይሄ ግልጽ ልዩነት ይመስለኛል ህዝቡም ተመልክቶታል በኢትዮጵያ ውስጥ የኢትዮጵያዊ ብሔረተኝነት ስር ሰዶ አደራጅቶ ማህበረ ፖለቲካዊ መሰረቱን በመላ ሀገሪቱ ክፍል የሚገኙ ኢትዮጵያዊነት ማንነታችን ነው የሚሉ ዜጎች የተባበረ ጉልበት ኖሯቸው አሁን ያለውን የዘውግ ስርዓትና አስተሳሰብ ማሸነፍ እንዲችሉ ከዚህ የተሻለ ርዕዮትና አደረጃጀት ያስፈልጋቸዋል። ከዚህ የተሻለ ቁርጠኝነት ይጠይቃሉ። ከዚህ የተሻለ አመራር ይፈልጋሉ። ከዚህ የተሻለ አጀንዳቸውን የሚያንጸባርቅ አቋም ይሻሉ። አለዚያ ትላንት እንደነበረው ሁሉ አሁንም እንግዲህ እንቅስቃሴዎቹ እየተበታተኑ የዘውግ አካላቱ ግልጽ የሆነ ድንክ አገር የመስራት ፍኖተ ካርታ እያደራጁ ወደሚፈልጉት ሲሄዱ የሚገታቸው ጠንካራ ኃይል አይኖርም። ከማህበረ ፖለቲካዊ መሰረቱ ጋር የማይቆም ኢትዮጵያዊ ብሔረተኛ ነኝ የሚል ድርጅት ከለማቱ ጥፋቱ ይበልጣል። ሁለተኛ የተካሄደ ያለው ነገር አገር እንዳትፈርስ ይያሉ አገር ከመያፈርሱት ጋር የመተባበር ግራ ፖለቲካ ነው። የሚደረጉ እንቅስቃሴዎች በጣም አገሪቱን ወደ ከፍተኛ ጥፋት የሚመሩ በማድረግም ባለማድረግም አገራችን በጊዜ ከገባችበት ማጥ እንድትወጣ የማይረዱ ሌላ ራሳቸውን ይቻሉ አዳዲስ ችግሮች የሚወልዱ ያለው ሳይበቃ እና ህዝብን ይበልጥ የሚከፋፍሉ ናቸው። ይሄ አስተዳደር በህወሓት አምባገነንና ዘረኛ አገዛዝ ምክንያት የሰለሰለውን የህዝብ ጫንቃ በዛው ተመሳሳይ መንገድ በዛው ስልት ጥቂት የተረክትና የቃላት ለውጥ ያደረገ መስሎ ለመድገም እየሞከረ ይሄንን ለማስቆም ምርጫ የሌለ ይመስል በዚህ አስተዳደር ላይ ብቻ ከምንም የማያስጥል እንዲያውም መልሶ በራስ ላይ የሚከነበል አስተዳደር ላይ ከመመርኮዝ እመሬት ላይ የራስን ስራ መስራት ያስፈልጋል። እመሬት ላይ የራስን ስራ መስራት ማለት ምንድነው? ህዝብን ማደራጀት ታዲያ በየምርጫ ጣቢያው መወከል አይደለም። ለህዝብ ለህገ መንግስታዊና መዋቅራዊ ለውጥ ቁርጠኛ የሆኑ የዜግነት ትርጉም በእጅጉ የገባቸው የዘለቃቸው በቀደመ ታሪካቸው የሚኮሩ ኢትዮጵያን የማትረፍ ፈቃድ ያላቸው በሚሊዮኖች የሚቆጠሩ ዜጎችን ንቃት ከፍ በማድረግ ያለውንም በከፍ በማድረግ የሌለውንም በመፍጠር በማደራጀት በመንግስትም ሆነ በማናቸውም ዘውጌ ኃይል ፈቃድና ልኬት የማይንቀሳቀስ እኩል የሚደራደር እንደውም በልጦ ኢትዮጵያዊነትን ወደ ገዢ ርዕዮትነት የመመለስ ርዕይና ብቃት ያለው አደረጃጀት መፍጠር ስራ መስራት ያስፈልጋል። አለዚያ ግን ከዚህ በፊት እንደተደረገው ከመንግስት ጋር መስራት ይሻላል ወይስ ለብቻ መሄድ በሚል የክራ ፖለቲከኞቹ እርስ በርስ እንደተጫረሱት አይነትና ህዝብ እንዳስጨረሱት አይነት በጣም አሰቃቂ የሆነ ሀዘን
ወይም የመከራ ደመና ወደ ሀገራችን መጥራት ይመጣል። የሀገራችንን ጉዳይ በዘውጊዎቹ ቸርነት ላይ ማንጠልጠሉን ትተን በሁሉም መንገድ ራሳችን ተደራጅተን ስራ የምንሰራበት ሁኔታ መፈጠር አለበት። ለዚህ ደግሞ ግልጽ የሆኑ መፈተሻ ነጥቦች አስቀምጠን አንድ ሰው በዚህ ጉዳይ ምን ይፈልጋል? በህገ መንግስት ጉዳይ አሁን ምን ይደረግ ይላል? በመዋቅር ጉዳይ አሁን ምን ይደረግ ይላል? በባህር በር ጉዳይ አሁን ምን ይደረግ ይላል? በአገር ባለቤትነት ጉዳይ ምን ይደረግ ይላል? በዜጎች እኩልነት ጉዳይ ምን ይደረግ ይላል? እና በመሳሰሉ ወሳኝ የሆኑ የተወሰኑ ነጥቦች ወጥተው በእነዛ ተለክቶ የሚመጥን ሆኖ የተገኘውን መደገፍ፣ ያልተገኘውን ለራሱ ሲል አልጣፈጠምና ድንጋይ ነው ተብሎ እንዲጣል የምናደርግበትን ጠንካራ አደረጃጀት መፍጠር ያስፈልጋል። የመጨረሻ ነጥቤ የአዲስ አበባ ባላደራ ምክር ቤትን መደገፍ ምርጫ የሌለው ምርጫ ነው። በአዲስ አበባ ጉዳይ ብዬ አምናለሁ። ይህንን ምክር ቤት መደገፍ ያስፈልጋል። ይህንን ምክር ቤት ማገዝ ያስፈልጋል ብዬ አምናለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። ቸሩን ሁሉ ተመኘሁ። መልካም ጊዜ። አዲስ አበባ ቤት ለምለም፣ ኢትዮጵያ ምን ጊዜም በክብር ትኑር።